አርበኛ አደማሊ ሰሞኑን ህዝቡ ሰሜን ምስራቅ እዝ ከነሙሉ ሰራዊቱና የጦር መሳሪያው ምኒልክ እዝን ተቀላቅሎ ነው ወይ ብሎ ግራ እስኪገባ ድረስ የወገንን ኃይል በድል ቁንጣን ያጨናነቀ በምትኩ ደግሞ የጠላት ኃይልን ወሽመጥ ብጥስ ያደረገው ዘመቻ በክቡር ሰማዕቱ አርበኛ ሳጅን አደም ወይንም አባናደው ስም የተሰየመ ነው። እጅግ በጣም ሐቀኛና ጀግና ታማኝና አማኝ ጽኑና ከዓላማው ዝንፍ የማይል ሩህሩህና ቸር ፍትህ አዋቂና አስተዋይ መሪ እንዲሁም አለሞ ተኳዥ ነው ይሉታል አብረውት ከምሽግ ብለው የሚያድፉ ጓዶቹ። ሳጅን አደም አባናደው የሚለውን ስያሜ ያገኘው የጎላሌውን ምሽግ በሰበሩበት ወቅት ነበር። የጎላሌው ምሽግ እንዲህ ይታወሳል። ወቅቱ ወርሃ መጋቢት 2016 ዓ.ም ነበር። በደቡብ ወሎ ዞን ወግዲ ወረዳ ወንጂ ቀጠና ልዩ ስሙ ጎላሌ ተብሎ በሚጠራው አካባቢ ከወግዲ ወረዳ ወደ ጎንጂ ያቀናው ያገዛዙ ጥምር ጦር በጎንጂ ቀጠና አስጨራሽ ውጊያ ሲያካሂድ አልፍዶ ከሰዓት ከባድ ዶፍ ያዘለ ዝናብ መዝነብ በመጀመሩ ውጊያው ሊቀንስ ቻለ። ዝናቡ አላቆመም። ዶፍና ውሽንፍር የቀላቀለ ዝናብ እየዘነበ ነበር። ጊዜው እየመሸ ነበር። ጀንበር ልግባ ልግባ እያለች በምትጣደፍበት በዚህ ቅጽበት አባናደው እስኪ በጎችን ላሞቅ ብሎ ቦምብ በሸርጥጡ ቋጥሮ ከተቀመጠበት ብድግ አለ። ጓዶቹ ዝናቡ በረድ እስከሚል መታገስ እንዳለበት ደጋግመው ቢነግሩትም አሻፈረኝ አለ። ሰዓቷ የወንድ ልጅ ሰዓት ናት ነበር ያጀረ የሚላሹ። አትከተሉኝ ታሪክ ሰርቼ አስደምማችኋለሁ ብሎ እግሮቹ በቅርብ ርቀት ወደሚገኘው የጠላት ምሽግ መራመድ ጀመሩ። ማምረሩን ያወቁ የተወሰኑ ጓዶቹ በቅርብ ርቀት ተከተሉት። ሳጅን አደም ያን ከባድ ዶፍና ውሽንፍር መሃል ለመሃል ሰንጥቆ የጠላት ምሽግ ላይ ሲደርስ በሸርጡ ታቅፎት ይዞት የነበረውን ቦምብ በግራ እጁ እያነሳ ቀለበቱን በጥርሱ እየነቀለ አከታትሎ ይወረውር ጀመር። ቀን ላይ ሲዘንብ የዋለው ዝናብ ለብርድ የሰጣቸው የጥምር ጦር አባላት ሙቀት በሙቀት ሆኑ። ምሽጉ በዋይታ ተዋጠ። የደረሱልኝ ተማጽኖ የሚያቀርቡና የጣር ድምፅ የሚያሰሙ የመከላከያ የአድማ ብተናና የሚሊሻ አባላት ስፍር ቁጥር አልነበራቸውም። ቴሚሱ ጥሩ ባለሙያ እንደሰራቸው ፍርፍር አካሉ ተቆራርሷል። ቴሚሱ ደግሞ ወይኔ ግሬ የሚል ድምፅ ያሰማል። ቴሚሱ ደግሞ ማሎ ማሎ ሀደኮ ይላል። ቴሚሱ ደግሞ በዛ ዝናብ መሃል ውሃ ስጡኝ እያለ ያቃስታል። አባናደው በሸርጥጡ ታቅፎ የያዘውን ቦምብ መወርወሩን አላቆመም። እየመረጠ ቦምብ ወዳለከው የምሽጉ ስፍራ ይወረውራል። ከሰማዩ ጉርምርምታ ጋር ተዳምሮ በቦምቡ ፍንዳታ ምድር ቀውጥ ይሆናለች። ያ ሁሉ የወታደሩ ዋይታና የጣር ድምፅ ከግማሽ ሰዓት በኋላ ጸጥ ረጭ አለ። ሰማዩም ከነሳጅን አደማሊ ጋር ምክር እንዳለው ሁሉ መስኮቱን ጥርቅም አድርጎ ዘጋ። ያ አስፈሪው የጎለሌ ምሽግ መከላከያ ሰራዊቱ ለወራት ያህል በግሬደር ታግዞ የሰራው የጎላሌው የኮንክሪት ምሽግ በነሳጅን አደማሊና በጓዶቹ ግን ተደረመሰን። በዕለቱ በስፍራው የነበሩ ሰዎች በምሽጉ ውስጥ የሬሳ ክምር የሬሳ ነዶ ነው ያየነው ሲሉ የዓይን ምስክርነታቸውን ሰጥተዋል። ከዚህን ዕለት ጀምሮ ሳጅን አደማሊ አባናደው ተባለ። ሲልጋም በወንበሳ የገነት ጌጥ አባናደው እጅግ በጣም ደፋርና በዛው ልክ ደግሞ ሩህሩህ ነው ይሉታል የትግል አጋሮቹ። የጎለሌን ምሽግ ደርምሶ ታሪክ የሰራው አባናደው በጀግንነትና በወታደራዊ ጥበቡ እየተመሰከረለት ነው። ይህ ጀግና ከወራት በፊት ስለ አማራ ሕዝብ ሲል የክብር መስዋዕትነትን ተቀብሏል። ምኒልካውያኑ ዛሬ በዚህ ለምድር ለሰማይ በከበደ አርበኛ ስም ዘመቻ አውጀው የአማራ ሕዝብ ለምዕተ ዓመታት የሚፎክርበትንና የሚመካበትን ድል አስመዝግበዋል። በቁሙ ትግል የሚሰምርለት ሞቶም በስሙ ድል የሚታፈስበት ድንቁ አርበኛ ሳጅን አደማሊ ወይንም አባናደው ክብርና ዘላለማዊ ሞገስ ለሰማዕታት